بسم الله الرحمن الرحيم الحمد لله رب العالمين والصلاه والسلام على اشرف الانبياء والمرسلين نبينا محمد وعلى اله وصحبه اجمعين اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما يا عليم ودزي برنامج يتجود اه تمرت برنامج تاكذا السلام عليكم ورحمة الله وبركاته بالله با سبحانه وتعالى فقد با دقامي تاقناي تنال يا زاري اه تمرت زاري ما قرب الله تشوف يا مي ساكنا اننا يتنون ان بابا يوم اقرار ان بابا بنو عرادت اه ان يوم ان الاخفاء وينم اه مششاق يميلون ህግ የምናየው ይሻላ ይህ አራተኛው አነባበብ ነው ማለት ነው የኑኒስ ሳኪና እንዲሁም የተንዊን ኑኒስ ሳኪና ና ተንዊን አራት አይነት አቀራር እንዳላቸው ከሁን በፊት ዘርዘር አድርገን ተነጋግረናል ኑኒ እና ተንዊን ሶስቱን ህግጋቶችን በተመለከተ ይظሃርን ድምን ኢቅላብን እንሻ አይተናል ሁላችንም አላ ስብን ተላ አግርቶልን የምንተገበረው ያድርገን አራተኛው ህግ ኢኽፋ ነው ኢኽፋ ከአራቱም ህግጋቶች ለየት ያለ እንደዚሁም ደግሞ በርከት ያሉ ፊደላቶችን ያቀፈ ነው ሁላችሁም ለመከታተል ሞክሩ ወደ ታሪፉ ስንገባ ኢኽፋ ማለት በቋንቋ ምሁራኖች ገለጻ መሸሸግ ወይም መደበቅ አሰትር የሚለውን ይይዝልናል መሸሸግ ወይም መደበቅ በተጁር ምሁራኖች ግን አንጥቡ بصفة بين الإظهار والإدغام عارٍ عن التشتيت مع البقاء الغنان. نون الساكنة وينم عن النطق بحرف بصفة بين الإظهار والإدغام. بإظهارنا بإدغام ባህሪ ባለ መካከል አድርገን የምንቀራ ነው ማለትም ኢህር ሳናደርግ ኢድጋ ሳናደርግ በሁለቱ ባህሪ መካከል አድርገን የምናነበው ሸዳም ሳንጠቀም ውናም ብቻ በመጠቀም የምናነበው ሂደት ይህ ይኽፋ ይባላል ማለት ነው ምንጊዜም በምናነብ ጊዜ ኢኽፋ አደረግን ማለት ኢህር ማላደረግንም ኢድጋም ማላደረግንም ግን አንዳንድ ፊደላቶች ወደ ኢድም የሚቀርበዋሉ ወደ ኢርም የሚቀርበዋሉ በዚህን ጊዜ ችግር የለውም ነገር ግን በቀጥታ ሙሉ በሙሉ ኢር አናደርግም ሙሉ በሙሉ ደግሞ ኢድምም አናደርግም በሁለቱ ባህሪ ያደረጉትም ለአመቺ ስላላደሉ ነው ኢርም ስናደርግ ኢር አይመቹም ኢድምን ማድረግ ብንፈልግ ደግሞ ለኢድም አያመቹም ስለዚህ የተጅሩ ምሁራኖች ኢኽፋ የሚለውን ህግጋቶች ህግጋት አስቀመጡለት እናም ከኑን ይሳኪና በመቀጠል ወይም በመቀጠል የኢኽፋ ፊደላቶች አሉ የኢኽፋ ፊደላቶች በሚመጡ ጊዜ ኑን ይሳኪናል እንዲሁም በተኑን ተወክላ የምትገኘዋን ሱቁን የሆነች ኑን ወደ ኢኽፋ ፊደላቶችን ወደ ኢኽፋ ፊደላቶች በመሸሸግ ይነበባሉ ማለት ነው ስለዚህ ሁላችንም ፊደላቶችን ልብ እንበላቸው እንሻላ ፊደላቶቹ ከ28ቱ ፊደላቶች 15 ፊደላቶች ነው የሚይዘው ኢኽፋ ነገር ግን 15ቱን ለመያዝ ከበድ ስለሚልና በርከት ያሉ ፊደላቶች ስለሆኑ መያዝ ያለብን ካሁን በፊት የተማርናቸውን ህግጋቶች ነው የኢብሃርን የኢድምን የኢክላብን ምክንያቱም እነዚህ ሶስት ህግጋቶች ከኢኽፋ ፊደላቶች ያነሱ በመሆናቸው ለመያዝ አንቸገርም ማለት ነው ይባህርን በተመለከተ ስድስት ፊደላቶችን ያሉት ኢድጋምን በተመለከተ ስድስት ፊደላቶች ነው ያሉት ከዚያም ኢክላብ አንድ ፊደል ነው ያለው ስንት ሆኖ ማለት ነው በሶስት ህግጋቶች አስራ ሶስት ፊደላቶች ሆኖ ማለት ነው እነኚህን አስራ ሶስት ፊደላቶችን ሸምድደን ከያዝን ቀሪዎቹ የኢህፋ መሆናቸውን በቀላሉ መያዝ መለየት እንችላለን ማለት ነው የኢህፋ ፊደላቶች እንሻ እናያቸዋል በአንድ ቃል ላይ አስቀምጦታል የተጁር ምሁራኖች በአባባል ማለት ነው ሲብ ዛሰነ ከም ጃደ ሸክሱን ቆድ ሰመ ዱም ጠይበን ዚድ ፊ ቱቃ ዛዕ የሚሉት በዚህ ቤት ላይ ሙሉ 15 ፊደላቶች ተካተው እናገኛለን ፊደላቶችን እንሻላ ዝረዝርላቸዋለው ሳድ ከሚለው ቃል ላይ ሲፍ ከሚለው ሳድ እናገኛለን ሲፍ ዛ ከሚለው ደግሞ ዛል እናገኛለን ሳና ከሚለው ሳን እናገኛለን ከም ከሚለው ካፍ እናገኛለን ጃደ ከሚለው ጅም እናገኛለን ሸክሱን ከሚለው ደግሞ ሽን እናገኛለን ቆድ ከሚለው ካፍ እናገኛለን ሰማ ከሚለው ሲን እናገኛለን ዱም ከሚለው ዳልን ጠይበን ከሚለው ል ዚድ ከሚለው ዛ ፊ ከሚለው ፋን ቱቃ ከሚለው ደግሞ ታ

የኢኽፋ ፊደላቶች ናቸው ማለት ነው ለማፈዝ ምናልባት በቤቱ ሲፍ ዘተነ የሚለውን አባባል ካልሆነ በስተቀር የተወሰነ ፊደላቶችን ለመያዝ ከበዳለ ነው ስለዚህ ማድረግ ያለብን ምንድን ነው የኢሃርን ፊደላቶች መሸምደድ እንደዚሁም ደግሞ የኢድራም ፊደላቶች መሸምደድ ከዚያም የኢክላም ፊደል ከሸመደርን በኋላ ቀሪዎቹ የኢኽፋ መሆናቸውን በቀላሉ ማያወቅ እንችላለን ማለት ነው ይህ እንግዲህ አራተኛው ህግ እንደመሆኑ መጠን ኢኽፋ ተደጎ የሚነበብ ነው በኢظሃር ና በኢድቃ መካከል በኢኽፋ ህግ ጊዜ ካሁን በፊት እየተነጋገር የመጣ ነው አለ ኑኒስ እና የኢኽፋን ፊደል በአንድም ቃል ተጣምረው እናገኛለን በሁለትም ቃል ደግሞ ተለያይተው እናገኛለን ይህም አንድ ቃል ሁለት ቃል የሚለውን ተነጋግረናል አንድ ትርጉም ባለው ቃል ላይ ኑኒስ ሳኪናን እና የኢክፋ ፊደል ይጣመራሉ እንደዚሁም ደግሞ ሁለት የተለያዩ ቃላቶች ላይ ከመጀመሪያው ቃል መጨረሻ ፊደል ኑኒስ ሳኪና ሆኖ ከሁለተኛው ቃል መጀመሪያ ደግሞ እንትን እናገኛለን የኢክፋን ፊደል እናገኛለን በዚህ መልኩ እንሻ ምን ማለት እንችላለን መለየትና ማወቅ እንችላለን ማለት ነው ጀዛኩም ላ ምሳሌ በተመለከተ እናያለን እንሻ ሁላቸውም لببراتش تملكتو باندي قال نهو لتكالي ميلون مستعلي سورة آه الشرح سبعة تنيو آيات لاي فإذا فرغت فانصب زلاي فانصب سنن كانوني ساكنا بمكاتي فان صاب سنن صادنو نوني ساكنا أن يا إخفان في صادن باندي قال تتامرو تتعمرو فانصب كميلو قال لينو من ناقينو سلازي نوني ساكنا أن يا إخفان في دل. በአንድም ቃል ተጣምረው ይገኛሉ ማለት ነው እንደዚሁም ሱረቱ ቀድር አራተኛው አያት ላይ በተመለከተ በሁለት ቃል ማለት ነው ሚንኩሊ አምር የሚለውን መመለከት እንችላለን ሚንኩሊ አምር ከሚ ሳኪላ በመቃጠል የመጣው ፊደል ማን ነው ካፍ ነው የሚሆነው ሚን ከሚለው ቃል መጨረሻ ፊደል ኑን ነው ሚን ከሚለው ማለት ነው ከዚያም ኩሊ ከሚለው ደግሞ ሁለተኛው የመጀመሪያው ፊደል የኢኽፋ ፊደል ሆኖ እናገኘዋለን ስለዚህም በአንድም ቃል ተጣምሮ እናገኛለን ኑን ይሳኪናና የኢኽፋ ፊደል በሁለትም ቃል ላይ ደግሞ ተነጣጥረው እናገኛለን ኑን ይሳኪናና የኢፋ ፊደል ማለት ነው በአጭሩ እንግዲህ ኢኽፋ ይህንን ይመስላል ምሳሌዎችን እንሻ እናያለን ማለት ነው እዚህ ላይ ኢህፋን በምንቀር በምናነብ ጊዜ እንደ ኢድራም ሸዳ አናደርግም ሁና ብቻ ነው የተወሰነ ሳብ በምናደርገው ምሳሌ አሁን ያየ ነው ሸሪ ስንል ሚሸሪ አንልም ሚሸሪ ብለን ሽንን አናጠብቅም ኢድራም አናደርገውም ሸሪ ብለን ደግሞ በቀጥታ ይظሃር አናደርገውም ስለዚህ በሁለቱ መካከል ሚንሸሪ ወደ ኢድጋምም ቀረብ ይላል ወደ ኢظሃርም ቀረብ ይላል ግልጽ ለማድረግ የሚቀርብብናል ለመጨፍለቅ የሚቀርብብናል ነገር ግን በሁለቱ ምን ምንድን ነው ባህሪ መካከል ነው የምናነበው ሚንሸሪ ስንል ሚንሸሪ በዚህ መልኩ ምንማንበብ ይኖርብናል ማለት ነው ን ኮሌ ሾፎ ን ኮሌ ም የምናደረጋለን ኑኔ ሳኪናን ወደ ካፍ ነ መሸሸግ አለብን እጂ ሜነ ኮሌ ምር በለን ሜነ በለን ኑኒ ሳኪናን ግልጽ አርገን አንነበውም ን ኮሌ ደግሞም አንዳንድ ጊዜ ሚኮሌ አምር ብለን ደግሞ ኢድምም አናደርገውም አነባበቡ ስራ አደለ ስለዚህ ይህንን ጥንቃቄ ልናደርግ ይገባል ምሳሌዎች በተመለከተ ኢንሻላ የተወሰነ ምሳሌዎችን አሳያቸውና ከዚያም እንቋጫለን ከሩኒ ሳኪን አንድሁም ከተሩን በመቀጠል የተነጋገርናቸው 15 ፌዴራቶች በሚመጡ ጊዜ ሩኒ ሳኪናን እንሁም በተሩን ተወከላይ የምትገኘዋን ሱቁን የሆነች ነው ወደ ኢኽፋ ፌዴራቶች ሸሽገን እናነባለን መሸሸግ አለብን ሁላችሁም ኢንሻአላህ ልታውቁ ይገባል ማለት ነው ሱራቱ ሸምስ ዘጠነኛው አያት ላይ ቆድ አፍላሐ መን ዘካሃ ሹፉ ምሳሌው ድ አፍለሐ ንንመንዘካ ስንል መንዘካ ብለን አናነበም ወይም መዘካ ብለን ድራምም አናደርግም ድራም መሆኑን የምናቀው ዛይን ስናጠብቀው ነው ሃር መሆኑ የምናቀው ደግሞ ኑኒ ሳኪና ንብለን ስናነበው ነው ስለዚህ ኑኒ ሳኪና ንብለን ማንበብ የለብንም ዛንም አናጠብቀውም كاها غنان بيتشا يتو نسب ساب سورة الغاشية سدستاني وآيات لي إلا من ضريع إلا من ضريع من نالقان إلا من ضريع أن نلم وينم إلا من ضريع بلن إدغام أن نالقم ندتنو أن بابابو إلا من ضريع بلن ومساكنان ودى بعد إخفاء أدرك المنبب هنا ربنا ليلة مسالي من الملكة سورة الضحى سمنتين وآيات لي ووجدك عائلا فأغنى شوفوا ووجدك عائلا فأغنى عائلا شوفوا عائلا بلن آه قلت أنا رقم تنوينون እነዚሁም ደግሞ ለፍ ፈአግና ብለን ደግሞ አሁንም ፋና ጥብቀን አናነብም ስለዚህ ምን ማድረግ ይኖርብናል በሁለቱ መካከል ነው ለን ፈአና በዚህ መልኩ ይኽፋ አድርገን ማንበብ ይኖርብናል ምሳሌ አሁንም ሱረቱ ሃ ስድስተኛው አያት ላይ ألم يجدك يتيما فآوى كتن بمقتل فاني مته بتن تو كلام تجنون سكوني نتنون ودا فاشا بعلن سورة البلد أسرات نيو لي في يوم ذي مسغبة شوفوا في يوم ذي مسغبة في يوم ذي كتن بمقتل كتل يمتا في المانو نو ዛል ደግሞ የማንን ፊደል ነው የኢኽፋ ፊደል ነው ስለዚህ በተንዊን ተወክላ የምትገኘዋን ሱቁን ወደ ዛል ሸሽገን ማንበብ ይኖርብናል ብዙ ምሳሌዎች አሉ እንሻ እናንተ ይህንን ምሳሌ መሰረት በማድረግ መለማመድ ይኖርባቸዋን እንሻ ከሞላ ጎደል የኑ ሳኪና ና የተንዊን አቀራር ይህንን ይመስላል እንሻ ሁላችሁም ህግጋቶች እንደዚሁም ደግሞ ተንዊን አራት አይነት አነባባለው ኢሃር ኢክላብ እና ኢክፋ ግብፅ ተደርጋ ትነበባለች ተጨፍልቃ ትነበባለች ተገልብጣ ትነበባለች እንደዚሁም ደግሞ ተሸሽጋ ትነበባለች ነህ አራቱ የኒሳኪና እንዲሁም የተንዊን ህግጋቶች ናቸው ስለዚህ ሁላችንም በደንብ ልናውቁ ይገባል እንሻላ በተለይ በአብዛኛው በሀገራችን ደረጃ ላይ እነዚህ ህግ ጋቶች በብዛት ትምህርት ይሰጣሉ ተግባራዊ ግን አናደርጋቸውም ስለዚህ ቢያንስ ቁርአንን አስተካከል ለማንበብ ከፈለግን እነዚህን ህግጋቶች በደንብ ልናውቃቸው ይገባል ወደ ተግባርም ልንቀይራቸው ይገባል አንዳንዶቻችን የባህር ኢድሃም ይቅላቡላችንም ሁሉንም ህግጋቶች እናውቃለን ነገር ግን ወደ ተግባር በምንመጣ ጊዜ ዜሮ ሆነ ነው የምንገኘው ያ እንዳይሆን ተግባሩንም ትምህርቱንም አጣጥመን ልንሄድ ይገባል እላለሁ እንሻ የዛሬው ትምህርት ይህንን ይመስላል በኒኔ ሳኪና አቀራር ማለት ነው በሌላ ርዕስ እስከምንገናኝ አ ስብን ተላ በሰላም يا قوي شنان تنم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته